ሰላም ስሜ ተክሎይን ገዳይ ወልደ ገብርኤል ይባላል። በመቀሌ ዩኒቨርሲቲ በኢንፎርሜሽን ሳይንስ ትምህርት ክፍል ሌክቸረር ነኝ። በተጨማሪም በ2016 ዓ.ም ወይም በ2024 እንደ ኢትዮጵያን አቆጣጠር በዳታ ሳይት አምባሳደር ሆኜ እየሰራሁ ይገኛለሁ። በመቀጠልም በrisridata.org ኤዲቶሪያል ቦርድ ሜምበር አባል ሆኜ እየሰራሁ ይገኛለሁ። ከዚህ በመቀጠል ለውድ ለኢትዮጵያውያን የምርምርና የአካዳሚ ማህበረሰብ በሙሉ አሁን አንድ ተቋም አስተዋውቃችኋለሁ። risridata.org የrisridata.org ለመግባት ብራውዘራችን በመክፈት በአድሬስ ቦክሱ risridata.org ብለን በመጻፍ አክሰስ ልናደርገው እንችላለን። ስለዚህ risridata ምንድነው? risridata ምንድነው የሚለው ስናይ risridata registry of research data repositories ለሪሰርች ዳታ ሪፖዚተሪ የሚመዘግብ ኢንዴክስ የሚያደርግ ተቋም ነው ማለት ነው። risridata ኢንዴክስ ሊሆኑ ማለት ሪፖዚተሪውን ሪሰርች ዳታ ሼር ስናደርግ ሼር የምናደርግበት ተቋም ኳሊቲ መሆኑን ትረስትወርዚ መሆኑን ታማኝ መሆኑን እና ዓለም አቀፍ ስታንዳርድ የሚያሟላ የሪፖዚተሪ ስታንዳርድን የሚያሟላ መሆኑን የሚያሳይ ነው ማለት ነው። ስለዚህ ዲቴይል የrisridata ምን እንደሆነ ከማግባታችን በፊት በዛሬ ቀን ትንሽ ጥቆማ ነው የምሰጣችሁ። ዲቴይል በሂደት የምናየው ይሆናል ማለት ነው። አንደኛው ሰርች ማድረግ እንችላለን። ሪሰርች ዳታ ማን ነው የሚጠቀመው ካል ሪሰርች ዳታ አንድ ተማሪ አንድ ሪሰርቸር ሊጠቀመው ይችላል። ሌላኛው ስለ risridata ማወቅ ያለባቸው ባለድርሻ አካላት ብዙ አሉ። ፈንደሮች አሉ፣ ፈንድ የሚያደርጉ ተቋማት፣ ሪሰርች ኢንስቲትዩሽን የምርምር ተቋማት፣ እንዲሁም ሪፖዚተሪውን ማኔጅ የሚያደርጉ ባለሙያዎች ስለ risridata እውቀት ቢኖራቸው መልካም ነው እላለሁ። ለምንድን ነው ተማሪ እውቀት ሊኖረው የሚገባው? ወይም ደግሞ ተመራማሪ ሪሰርች ዳታውን ቤት ዲፖዚት ላድርገው ወይም ቤት ስቶር ላድርገው ሼር ላድርገው ብሎ የሚያስብ ከሆነ risridata ኮንሳልት ማድረግ ወይም ደግሞ ከrisridata ጥቆማን ማግኘት ይችላል ማለት ነው። ስለዚህ ኳሊቲ የሆኑ የሪሰርች ዳታ ሪፖዚቶሪዎች ለማወቅ risridata አንድ ተመራማሪ ወይም ተቋም ማየት አስፈላጊ ነው ማለት ነው። ስለዚህ ለምሳሌ መቀሌ ዩኒቨርሲቲያችን ኢንዴክስድ ነው ወይ በrisridata የሚለው ማየት እንችላለን ማለት ነው። በሰርች ቦክሱን በመጻፍ ኢንተር እለዋለሁ። ትንሽ ጠብቃለሁ ማለት ነው ሪዛልቱን እስከሚያመጣው። የለውም ማለት ነው። ስለዚህ መቀሌ ዩኒቨርሲቲ ሪፖዚተሪ የለውም። ስለዚህ በrisridatam ኢንዴክስ እንዳልሆነ ማለት ነው። ስለዚህ አንድ ሪዛልት አግኝተናል። ሌላ በተለያየ መልኩ በሰርች ብቻ ሳይሆን ኢትዮጵያ ብንለው አሁንም ሪዛልት አላመጣልኝም። ናድራ አሁንም ሪዛልት አላመጣልኝም። ሌላ የሰርች ሜካኒዝም አለ። ብራውዝ ባይ ሳብጀክት፣ ብራውዝ by content type and by country
ለምሳሌ በኔሽን በሚለው በሀገር ሰርች ማድረግ በእያንዳንዱ ሀገር ወይም ኔሽን ምን ያህል ሪፖዚተሪ በሪስሪ ዳታ ኢንዴክስ ተደርጓል የሚል ማየት ከፈለግን we can click by country ይሄ ሰማያው የምታዩት ምንም ኢንዴክስ ያልሆኑ ሪፖዚተሪ ያለባቸው ሀገራት ናቸው ማለት ነው። በኢትዮጵያ አንድ ሪፖዚተሪ ምን ሆኗል ኢንዴክስ ተደርጓል። በኬንያ 6 ሪፖዚተሪዎች፣ በሱዳን አንድ ሪፖዚተሪ፣ በአጠቃላይ በአሜሪካ በካናዳ በአሜሪካ ከ1181 በላይ ሪፖዚተሪዎች በሪስሪ ዳታ ኢንዴክስ ተደርገዋል ማለት ነው። ስለዚህ በኢትዮጵያ ያለውን ተሳትፎ የሪፖዚተሪ ትረስትድ የሆኑት ሪፖዚተሪዎች እዚህ ጋር ማየት እንችላለን ያለው ስታቱሱን ማለት ነው። ሌላ ኮንታክት ማድረግ ስለ ሪስሪ ዳታ ያለንን መረጃ ለመጠየቅ ከፈለግን ሪስሪ ዳታ ኮንታክት ፔጁን በመግባት ስማችሁ ኢሜይላችሁ በመጻፍ የምትፈልጉትን መልእክት መላክ ትችላላችሁ ወይም ኢሜይል በቀጥታ info@risridata.org ብላችሁ መላክ ይቻላል ማለት ነው። ሌላ ሪሶርሶች የተለያዩ ሪሶርሶች አሉት። ለምሳሌ ፐብሊኬሽኖች አሉት፣ ወርኪንግ ግሩፕ አለ፣ የወርኪንግ ግሩፕ አባላት አሉ፣ የኤዲቶሪያል ቦርድ ሜምበር አባላት አሉ። ጥያቄዎች ሁሌም የሚጠየቁ ጥያቄዎች አብዛኛው ሰው ሊጠይቃቸው የሚችለው ጥያቄዎች ደግሞ በፍሪኩዌንትሊ አስክድ ኩዌስችንስ አማካኝነት ማግኘት እንችላለን። ሜትሪክስ ወይም ደግሞ ስታቲስቲካል ኢንፎርሜሽን ከፈለግን ሜትሪክስ መግባት እንችላለን። ሌላ የሜታዳታ ስኬማ አለ ማለት ነው። ስለዚህ እዚህ ጋር ስናይ ያን ያህል ፐብሊኬሽን በrisridata.org ፖስት ተደርገዋል። እነዚህ የወርኪንግ ግሩፕ ሜምበሮች ናቸው ወይም አባላት ናቸው። በመቀጠል የኤዲቶሪያል ቦርድ ሜምበር 7ቱ አሁን አዲስ የተቀላቀሉ ነው። እኔን ጨምሮ ከተለያዩ ዌል ነው ከሆኑ ተቋማት ከታወቁ ተቋማት ጋር ጆይን ያደረጉ ወይም የተቀላቀሉ ሜምበሮች አሉ። እኔንም ይጨምራል ማለት ነው ከመቀሌ ዩኒቨርሲቲ። ሌላ ጥያቄዎች ሊኖሩን ይችላሉ። ስለዚህ ሪስሪ ዳታ መረጃውን አስቀምጦልናል። ስለዚህ እዚህ ጋር ማየት እንችላለን። ከሲምፕሊ ምንድነው መጀመሪያ እኔ ጭምር ሪስሪ ዳታ ብዬ ፕሮናውንስ አደረገው ነበር፣ ግን ኋላ ላይ ሳየው ሪስሪ ዳታ ነው የሚነበበው ማለት ነው ፕሮናውንስ የሚደረገው። ማዳመጥ ይችላል። re3 data re3 data። ስለዚህ የተለያዩ መረጃዎች አለ። ስለዚህ እነዚህ አይኮኖች ምንድናቸው የሚል ጥያቄ ካነሳን ምን ማለት እንደሆኑ ኦፕን አክሰስ ናቸው፣ ሪስትሪክትድ ናቸው፣ ዲኦአይ ወይ ምን አይነት ፐርሲስተንት አይዴንቲፋየር ይጠቀማሉ፣ ዲኦአይ ነው፣ አርክ ነው፣ ሃንድል ነው የሚለው ማየት እንችላለን። ሌላ ሰርቲፋይድ ነው አይደለም የሚለውም ማየት እንችላለን። ሌላ ሂደቱን ወይም ፍሬምወርኩን ያሳየናል ወይም ወርክ ፍሎውን የአክሴሲቢሊቲውን ገለጻ አለበት፣ እንዴት እንደሚሰራ የተለያዩ ጥያቄዎች ኮመን የሆኑ ነገሮችን ያስቀምጠውልናል። ስለዚህ እዛ ጋር ኮንሳልት ፍሪኩዌንትሊ አስክድ ኩዌስችንን ኮንሳልት ማድረግ ትችላላችሁ። በተጨማሪ ስታቲስቲካል ኢንፎርሜሽን ማግኘት ስንፈልግ ሜትሪክስ በሚለው ወይም በሪሶርስ ውስጥ ገብተን ሜትሪክስ ክሊክ ስናደርግ የፈለግነውን ስታቲስቲካል መረጃ ማግኘት እንችላለን ማለት ነው። ስለዚህ በአጠቃላይ ምን አይነት ፒድ ሲስተሞች አሉ፣ ምን አይነት ሜታዳታ ስታንዳርድ ይጠቀማሉ፣ ምን አይነት ሶፍትዌር፣ ምን አይነት ሪፖዚተሪ ታይፖች ኢንስቲትዩሽናል ናቸው ወይስ ዲሲፕሊናሪ ናቸው የሚለው፣ ምን አይነት ላንጉዌጆች አሉ፣ በየሀገሩ ያለውን ተሳትፎ ማየት እንችላለን። ሰርቲፊኬት ያለበት ኦፕን አክሰስ ሰፖርት የሚያደርጉ እነዛን ማየት እንችላለን ማለት ነው።
ስለዚህ ዲኦአይን በሪስሪ ዳታ ከሚገኙ ኢንዴክስድ ከሆኑ ሪፖዚቶሪዎች ያን ያህል ሪፖዚቶሪዎች ዲኦአይን ይጠቀማሉ ማለት ነው ከ1069 በላይ ማለት ነው ስለዚህ ስታንዳርድ የሆኑ አይደንቲፋየር የሚጠቀሙ ሪፖዚቶሪዎች እነዚህ ናቸው ሌሎች የማይጠቀሙ አሉ ማለት ነው ስለዚህ የማይጠቀሙ ሪፖዚቶሪዎችም አሉ persistent identifier ነን የሆኑ ሪፖዚቶሪዎችም አሉ ማለት ነው ስለዚህ ማንኛውም አይነት ስለዚህ ዲኦአይ የመጠቀም ግድ ላይሆን ይችላል ማለት ነው በሪስሪ ዳታ ዲኦአይ መጠቀም ወይም ደግሞ persistent identifier መጠቀም ግን አዋጭ ነው ማለት ነው ለተቋማቱና ለሪሰርቸሩ ወይም ለፐብሊሽ ለሚያደርገው አካል ማለት ነው ሌላ ከሁሉም በላይ አሜሪካ ብዙ ሪፖዚቶሪዎች ኢንዴክስ ተደርገዋል ማለት ነው ከ1181 በጣም ብዙ ተሳትፎ ያለበት ብዙ ሪፖዚቶሪዎች ኢንዴክስ የተደረጉበት ሀገር አሜሪካ ነው ማለት ነው ዩናይትድ ስቴትስ ኦፍ አሜሪካ የተባበሩ መንግስታት የአሜሪካ ማለት ነው ሌላ ስለዚህ ሪፖዚቶሪ ማናጀር እዚህ ጋር ሮሉ ምንድነው ሪፖዚቶሪን የሚያስተዳድር አንድ ባለሙያ ምንድነው ስራ ሪፖዚቶሪ ማኔጅ የሚያደርግ አንድ ባለሙያ ሪፖዚቶሪውን ለተጠቃሚዎች በቂ ነው ወይ ትረስትወርዚ ነው ወይ ብሎ መጠየቅ አለበት ምን አይነት ስታንዳርድ ማሟላት እንዳለበት ምን አይነት ፖሊሲ ማሟላት እንዳለበት ማየት አለበት ማለት ነው ስለዚህ በሪስሪ ዳታ ኢንዴክስድ ከተደረገ ምን ጥቅም ያገኛል ካልተደረገስ ምን ጥቅም ምን መረጃ ያጣል የሚለውን ማየት እንችላለን ስለዚህ ሳጀስት የሚለው ግቡና ስፔሻሊ ሳጀስት የሚለውን በተን ክሊክ ስናደርግ ወይም ሊንክ ክሊክ ስናደርግ ይህንን ሳጀስት ሪፖዚቶሪ ስናደርግ ለሪፖዚቶሪ ማናጀሮች seriously ማየት ያለባችሁ ነገር ነው ማለት ነው suggest a repository ስንል ሪስሪ ዳታ ሬጅስትሬሽን ፖሊሲ አለበት ዋናው ፎከሱ ሪሰርች ዳታ ዲፖዚት የሚያደርግ ሪፖዚቶሪ መሆን አለበት ነው የሪሰርች ዳታ ወሳኝ ስለሆነ ሪሰርች ዳታ ሼር ከተደረገ ሪሰርች ሪፕሮዱሳብል ሊሆን ይችላል ድጋሚ ጥቅም ላይ እንዲውል ያስችላል ለበለጠ ዕውቀት የዕውቀት ሽግግር እንዲኖርም በር ይከፍታል ስለዚህ ፎከስ የሚያደርገው ሪሰርች ዳታ ነው ሎንግ ተርም ስቶሬጅ ሊኖረው እንደሚገባ የተለያዩ ነገሮች የሪሰርች ዳታ ጀነሬት ማድረግ እንዳለበት ኤክስፐሪመንቶች ሜዥርመንት ሰርቬይ ኢንተርቪው የተለያዩ ሪሰርች ዳታ ኤሌመንቶች ማካተት እንዳለበት ሜታ ዳታ ግድ ያስፈልጋል ኢፌክቲቭሊ ሪትራይቭ እና ማኔጅ ለማድረግ የሜታ ዳታ ስታንዳርድ የሆነ ሜታ ዳታ ያስፈልጋል ሜታ ዳታ ሃርቨስቲንግ ከዛ ሪሰርች ወርክ ፍሎውን አይቶ የሚያስፈልገውን መረጃ መሙላት ይችላል ሪፖዚቶሪ ምንድነው የሚለው ስሙ ለምሳሌ አዲስ አበባ ዩኒቨርሲቲ ዲጂታል ሪፖዚቶሪ ሊሆን ይችላል ማለት ዩኒቨርሲቲ ኢንሹራንስ ሪፖዚቶሪ ጅማ ዩኒቨርሲቲ ኦፕን አክሰስ ኢንሹራንስ ሪፖዚቶሪ ሊሆን ይችላል ማለት ነው ስለዚህ የሪፖዚቶሪ ላንጉዌጅ URL ወይም ደግሞ ሊንኩ አድሬሱ ዲስክሪፕሽኑ ላንጉዌጁ ላይሰንስ ታይፕ አድ ማድረግ ይችላል ሳጀስት የሚያደርግ አሁን እኔ ሳጀስት ማድረግ ከሆነ ለዩኒቨርሲቲ ሪፖዚቶሪ የለም እንጂ ቢኖር የማለ ዩኒቨርሲቲ ሪፖዚቶሪን ሳጀስት ማድረግ ይችላል ስለዚህ ኢሜይልን አስቀምጣለሁ ማለት ነው ሜንሊ ሳጀስት ማድረግ ሪኮመንድ የሚደረጉት ሪፖዚቶሪ ማኔጀሮች በተለየ መልኩ እነዛ ቢያደርጉት መልካም ነው ማለት ነው ኢንስቲትዩሽናል ኢሜይል በመጠቀም ሳጀስት ማድረግ እንችላለን ማለት ነው ሌላ ጀነራል ኢንፎርሜሽን አድ ማድረግ እናደርጋለን ኦፕሽናል መረጃ መሙላት
ፖሊሲው ያለበት ዳታ አክሰሱ መሙላት እንችላለን። ስታንዳርዶች ምን አይነት ሲስተም ይጠቀማል፣ ለምሳሌ ፐርሲስተንት አይደንቲፋየር ወይም ሳይቴሽን ጋይድላይኑ የተለያዩ ስታንዳርድ እንደሚጠቀም ማስቀመጥ እንችላለን ማለት ነው። ስለዚህ ይህንን አፕላይ ካደረግን ሳጀስት ካደረግን ሲስተሙ ሪስሪ ዳታ ባክኤንድ ከተለያዩ አካላት ሆኖ አክሰፕት ያደርገዋል ወይም ደግሞ ሪጀክት ያደርገዋል ማለት ነው። ከህጉ ከፖሊሲው አንፃር በመገምገም ኢቫሉዌት በማድረግ አክሰፕት ያደርገዋል ወይም ደግሞ ሪጀክት ያደርገዋል፣ ይቀበለዋል። ትረስቶ ካመነበት ይቀበለዋል፣ ካላመነበት ማሻሻል ያለበት ከሆነ ደግሞ ይቀበለውም ማለት ነው። ስለዚህ ይህንን ፕራክቲስ ማድረግ መቻል አለብን ሪስሪ ዳታ ለመጠቀም ማለት ነው። ስለዚህ ብራውዝ ባይ ካንትሪ ኢትዮጵያ ካልን አዲስ አበባ ዩኒቨርሲቲ ሪሰርች ዳታ ሪፖዚተሪ ያለበት እያንዳንዱ መረጃ ይሰጠናል። ምን አይነት ሰርቲፊኬት አለው ወይ፣ በእነዚህ ሰርቲፋይድ ሆኗል ማለት ነው። ዳታ አክሰስ ምንድነው፣ ክላውዝድ ነው፣ ኤምባርጎ ምን ያህል ከነዚህ ሼር የተደረጉ ሪከርዶች ኦፕን የሆኑ እነዚህ ያህል ሪስትሪክትድ የሆኑ ኤምባርጎድ የሆኑ ክላውዝድ የሆኑ ያን ያህል ዳታ እንዳለበት ስታቲስቲካል ኢንፎርሜሽን አስቀምጦልናል። ብራውዝ ባይ ካንትሪ ከዛ ኢትዮጵያን የሚለው እዚህ ጋር የኢትዮጵያን ማፕ በመሄድ ወይም ካርታ በመሄድ ኢንሰርት እናደርጋለን። ከዛ ፒድ ሲስተም ምንድነው ፒድ የሚጠቀመው ዲኦአይን ይጠቀማል። ሪፖዚተሪ ላንጉዌጅ በእንግሊዝ ነው። ኳሊቲ ማኔጅመንት አለበት። ሶፍትዌር ዳታቨርስ ሪፖዚተሪ ታይፕ ኢኒሽናል ነው። ኪወርዶች እዚህ ጋር እንደምታዩት አይኮኖች አሉ። እነዚህ አይኮኖች ኦፕን አክሰስ ሰፖርት እንደሚያደርግ ያሳያል። ኦፕን አክሰስ ቱ ዳታ ላይሰንስ ተርም እንዳለበት ዲኦአይ እንደሚጠቀም ሳይተብል ሼር ካረግን ማቴሪያሎቹ ሳይተብል እንደሆኑ ዲኦአይን ጀነሬት እንደሚያደርግ እና እንደ ፕሮፐር የሆነ ስታንዳርድ ሳይቴሽን አይዴንቲፋየር እንደሚጠቀም ያሳየናል። ፖሊሲ እንዳለበትም ያሳያል ማለት ነው። ስለዚህ ይህንን የአይኮኖቹ ምን ትርጉም አላቸው ማለት ነው። ስለዚህ ከኢትዮጵያ አንድ ሪፖዚተሪ ብቻ ነው ለሪሰርች ዳታ በሪሰርች ዳታ ኢንዴክስድ የሆነው ማለት ነው። ስለዚህ በቀጣይ እያንዳንዱን ጥቅሙና ጥቅሙ ማየት እንችላለን። ጉዳት የለውም። ጉዳት እዚህ ጋር ሬጂስተርድ ከሆነ ከአቅምህን የሪፖዚተሪውን ለሪሰርች ድጋፍ መስጠት ነው። ለሪሰርቸሮ የት የሰራሁትን ሪሰርች ዳታ ከዓለም አቀፍ ማህበረሰብ ጋር እንዴት ነው ሼር ማድረገው የሚለው በቀላሉ መልስ እንዲያገኝ እንረዳለን። ስለዚህ ይሄ ደግሞ ማድረጋችን ደግሞ የሪሰርች ቪዚቢሊቲ የሪሰርች ፕሮዳክሽን ሪፕሮዳክሽን የሚጨምር ስለሆነ ምንም ጉዳት የለውም ማለት ነው። ስለዚህ ሪስሪ ዳታ ለተመራማሪዎች እና ለተመራማሪዎች ግልጋሎት የሚሰጡ ሪፖዚተሪ ማናጀሮችን
ግምት ውስጥ አስገብተው ስለ ሪስሪ ዳታ እያንዳንዱን ሪፖዚቶሪ አፕላይ ቢያደርግና እኔ በተጨማሪ ሳጀስት አደርጋለሁ ሌሎቻችሁም ሳጀስት እያደረጋችሁ ለሪስሪ ዳታ ኢንፑት ብትሰጡ መልካም ይሆናል። በቀጣይ በሌላ ፕሮግራም እንገናኛለን። አመሰግናለሁ።